سلام لكم وكلكم وفقرة نجز فوها لكم فوتو تمرتا لسانا جز يوم نويت انت مرتانا بكمك أدامي أسكي اندبع اللفو ومن ده تلمدو زاري ميت مرتاتشن رز نقرأ شوالو ميراف سمنتو ميراف سمنتو تمهرت سدستو نو يزاري رساتشن تمرت سدستلاي ويم سدستن يو تمرت لاي ندرس نو السون زاري نايلن السون غري كوالة فو يكتلنو زاري من نايو خلطو يكرب مراهيان انتمون النا انتن يمي بالو ناچو النزي بامارن يا تمسا ساي ترقم نايلاتشو እናንተ ማለት ነው እና እናንተ ማለት ነው ግን በግዕዙ ለይቶ ነው የሚያወራው እናንተ ማለት ነው ለይቶ ስለሚያወራው ነው በግዕዙ ይሄ ግን ተመሳሳይ ነው አንተን ማለት ለሴቶች እናንተ ማለት ነው አንተም ሲል ግን ለሴቶቹ ለወንዶቹ እናንተ ማለት ነው ስለዚህ እነዚህ በግስ ላይ እንግዲህ መራህያን የሚሉት ግሱን በነሱ ህግ ስለሚመሩት መራህያን ተብለዋል መራህያን سنላቸው እነዚህ የቅርብ መራህያን ናቸው ከነዛ መካከል ሁለቱን ለይተን ዛሬ እናያለን ማለት ነው የመጀመሪያው እንግዲህ ሐላፊ ግስ እነዚህ ግሶች በተለያየ ሐላፊ ግስ ትንቢት ብለን ዘንድና ትእዛዝ ብለን በባለፈው በቀጠልንበት መሰረት ነው ምናያቸው ማለት ነው ስለዚህ እነዚህን እናያለን በዚህ መልኩ አንተሙ የሚለው አንተሙ መከርክ ወሙ መከርክ ወሙ ይላል መከርክ ወሙ መከራችሁት መከርክ ወሙ መከራችሁት ተመክረውሙ ተመክሩታላችሁ ተምክረውሙ ተመክሩት ዘንድ ከዛ ምክረውሙ መከሩት ይላል ይሄ አንተሙ መከርክውሙ መከራችሁት መከራችሁት ተመክረውሙ ተመክሩታላችሁ ተምክረውሙ ተመክሩ ዘንድ ምክረውሙ ምከሩት ይላል ማለት ነው አንተሙ መከ ክ መከርክ መከርክዋ መከራችኋት ተመክረውዋ ተመክሯታላችሁ ተምክረውዋ ተመክሯ ዘንድ ምክረውዋ ምከሯት ይላል ማለት ነው ሴቷ ስትሆን እንደዚህ ነው የሚሆነው ስለዚህ በዚህ መሰረት አንተሙ መከ ክ ምወሙ ምወሙ መከራቸዋቸው ተመክረውሙ ይቅርታ አይመርክምዎ መከርክምዎ መከርክምዎ ነው ይሄ እዚህ ጋር እዚህ ጋር ወሙ ስል እዚህ ጋር ወ ነው መከርክምዎ
ነው ይሄ ተመክረው ተምክረው መከረው ነው ይሄ ወሙ ሚል አይጨምር መጀመሪያው ላይ ስለዚህ መከርክም ወሙ ተመክረውሙ ተምክረውሙ ከዛ መከረው ይላል ማለት ነው ተመክ ይሄ ተመክረው ተመክረውሙ ተመክረውሙ መከረውሙ ይላል ማለት ነው መከሯቸው ለማለት ከዛ ለሴቶች ሲሆን መከ ክ ም ወን መከራቸዋቸው ይላል ተመክረውን ተመክሯቸዋላችሁ ተምክረውን እና ምክርውን ይላል ማለት ነው ምክርውን ይላል ማለት ነው ስለዚህ ይሄ አንተሙ ነው ባለቤቱ ሳይቀየር በዚህ መልኩ ይሄዳል ማለት ነው መከርክሙኒ ይላል አንተሙ መከርክሙኒ እኔን ሲሆን ትመክሩኒ ትምክሩኒ ከዛ ምክሩኒ ይላል ማለት ምከሩኝ ለማለት ምክሩኒ ይላል ማለት ነው ስለዚህ በዚህ መልኩ ይሄዳል እኛን ሲሆን መከርክሙነ ትመክሩነ ትምክሩነ ከዛ ምክሩነ ይላል ማለት ነው ስለዚህ ይሄ ለአባንትሙ በሐላፊ በትንቢት በዘንድና በትዛዝ አንድን ግስ ስናረባ የምናገኘው የግስ ርባታ ሂደት ነው ማለት ነው ስለዚህ ይሄንን ተጠቅማችሁ በዚህ መሰረት ሌሎችን ግሶችን ማሰር ትችላላችሁ ማለት ነው ስለዚህ መከራችሁት ትመክሩታላችሁ ትመክሩት ዘንድ ምከሩት የሚል ነው ይሄ ደግሞ መከራችሁት ትመክሯታላችሁ ትመክሯት ዘንድ ምከሯት ለምሳሌ ምከሯት ለማለት ብትፈልጉ ምክርዋ ነው የሚለው እናንተ ምከሯት እናንተ ወንዶች ምከሯት ለማለት ይሄንን ይከተላል ማለት ነው ይሄ የመሰሪ ግስ ርባታ በቅርብ መራህያን ላይ የምናየው ነው ስለዚህ ሐላፊ አረፍተ ነገር ብንሰራ ሐላፊ አረፍተ ነገር ብንሰራ አንደኛ አንተሙ መከርክምዎ ለውእቱ ብእሲ ይላል ማለት ነው አንተሙ መከርክምዎ ለውእቱ ብእሲ ሁለተኛው አንተሙ መከ ክዋ ለዛቲ ብእሲት ይላል አንተሙ መከርክዎ ለመከርክዎ ለውእቱ ብእሲ አንተሙ መከርክዎ ይሄም መከርክዎ ነው ስለዚህ ለዛቲ ብእሲት አንተሙ መከርክዎ ለዛቲ ለውእቱ አንተሙ መከርክዎ ለውእቱ ብእሲ አንተሙ መከርክዎ ለዛቲ ብእሲት ይላል ማለት ነው ሶስተኛ አንተሙ መከርክ ምዋሙ ለውእቶሙ እደው ማለት ይችላል ነው ስለዚህ መከርክም ወሙ ተብሎ ይነገራል ነው በሐላፊ ጊዜ አራተኛ አንተሙ መከርክምዋ ም ዋን ለውእቷን አንስት በየማየት ይችላልው ነው ስለዚህ በዚህ መሰረት መስራት እንችላለን አምስተኛ አንተሙ መከ
ሙኒ ሊተ አንተሙ መከርክ ሙኒ ሊተ ስድስተኛ አንተሙ መከርክሙና አንተሙ መከርክሙና ለነ ለእዳው ይላል ማለት ነው። ስለዚህ በዚህ መሰረት ሌሎችን ግሶችን በዚህ መሰረት ማርባት እንችላለን። ስለዚህ ሐላፊ አረፍተ ነገር መሰረትን ማለት ነው። ወደ ሁለተኛው ሰነድ ትንቢታዊ አረፍተ ነገር ትንቢታዊ አረፍተ ነገር አንደኛ አንትሙ ትመክርዎ ለውእቱ ብእሲ ማለት ነው። አንትሙ ትመክርዎ ለውእቱ ብእሲ አንትሙ ትመክርዋ ለዛቲ ብእሲት ብለን ማየት እንችላለን ነው። አንትሙ ትመክርዋ ለዛቲ ብእሲት። ሶስተኛ ትመክርዎሙ ለኩሎሙ እደው ብለን መናገር እንችላለን። አራተኛ አንትሙ ትመክርዎን ለኩሎን አንስት ብለን መናገር እንችላለን ነው። ስለዚህ በዚህ መሰረት ሌላውን መስራት። አምስተኛ አንትሙ ትመክሩኒ ሊተ ለብእሲ ስድስተኛ አንትሙ ትመክሩና ለነ ለእደው ማለት እንችላለን ነው። ስለዚህ እነዚህ በዚህ መሰረት ትንቢታዊና ሐላፊ አረፍተ ነገር መመስረት እንችላለን ወይም መስራት እንችላለን ነው። ዘንዱን ምተው የግድ ሌላ ግስ ስለሚያስፈልገው ዘንድ አካሄድ ዘንድ ካለ ሌላ በውስጡ ሌላ ግስ ያስፈልገዋል። ዋናው ትኩረታችን የመሰሪው ንርባታ ስለሆነ ነው። ዘንድ አረፍተ ነገር በዘንዱ አረፍተ ነገር ስለማንሰራ ዘንዱ ዘንድ አንቀጽ ማሰሪያ አንቀጽ መሆን ስለማይችል አረፍተ ነገር ሊሆንልን አይችልም። ነገር ግን ሌላ ግስ ይፈልጋል ማለት ነው። ትዕዛዛዊ አረፍተ ነገር ትዕዛዛዊ አረፍተ ነገር ስንመሰረት አንደኛ አንትሙ ባለቤቱ እንግዲህ አንትሙ ነው። አንትሙ እያልኩ ነው። አንትሙ አሁን ትመክርዎ የነበረውን ምክርዎ ይላል ማለት ነው። ምክርዎ ለውእቱ ብእሲ አንትሙ ምክርዎ ለውእቱ ብእሲ ማለት ይችላል ነው። ሁለተኛ አንትሙ ምክርዋ ለዛቲ ወለት አንትሙ ምክርዋ ለዛቲ ወለት ማለት እንችላለን። ስለዚህ አረፍተ ነገር ስንሰራ በዚህ መልኩ ማየት እንችላለን ነው። ሶስተኛ አንትሙ ምክርዎሙ እዚህ ጋ ወ ሰባተኛ ወ ነው። ምክርዎሙ ለኩሎሙ ምእመናን ማለት እችላለሁ ማለት ነው። ስለዚህ አንትሙ ምክርዎሙ ለኩሎሙ ምእመናን። አራተኛ አንትሙ ምክርዎን
ለኩሎን ቅዱሳት አንስት አንስት ብዬ መስራት እችላለሁ ማለት ነው። ስለዚህ በዚህ መሰረት አረፍተ ነገሮችን እንደዚህ ያረግን መስራት እንችላለን። ስለዚህ እነዚህ ግሶች የሚያመለክቱን ኃላፊነትን፣ ትንቢትንና ትእዛዝ የሚሉ ግሶችን ነው ማለት ነው። አንትሙ ምክሩኒ ሊተ ለመርድ። ስድስተኛ አንትሙ ምክሩና ለነ ለእዳው ብለን መስራት እንችላለን። ስለዚህ ትእዛዛዊ አረፍተ ነገር ስንል በዚህ መልኩ መስራት እንችላለን ነው። የመጀመሪያው ኃላፊ አረፍተ ነገር ነው፣ እንደተነጋገር ነው። በኃላፊ ግሶቹም ፓስት ናቸው፣ ኃላፊ ናቸው። ይሄ እርባታው ደግሞ የመሰሪ ግስ እርባታ ነው። ወደ ሁለተኛው ስንመጣ ትንቢትን ወደ መጪ የሆነ ለመጪ የሆነ ነገርን ወደ ልንገልጽ ትመክሩታላችሁ፣ ትመክሯታላችሁ እያል የምንናገረው የንግግር አይነትን ልንገልጽ ስንፈልግ ነው። ይሄ ደግሞ ለማዘዝ ነው፣ ትእዛዝን ለመስጠት ምከሩት፣ ምከሯት፣ ምከሯቸው ብለን ለማውራት ስንፈልግ የምንጠቀመው የግስ አካሄድ ነው ማለት ነው። ስንመለስ ደግሞ አንትን የሚለውን ግስ በዚህ መልኩ እናያለን ማለት ነው። እሺ ተመልሰናል። አሁን ደግሞ የምናየው ለሴቶቹ ሲሆን አንትን የሚለውን ቃል ወይም ተውላጠ ስም አንትን የሚለው ለሴቶች ነው። ትርጉሙ እናንተ ማለት ነው። ከአማርኛው ጋር ብዙ ልዩነት የለውም። ይህንን በመሰሪ ግስ እርባታ እንዴት እናረበዋለን የሚለውን ነው የምናየው ማለት ነው። ስለዚህ ኃላፊ ይኖረኛል፣ ትንቢቱ ይኖረኛል፣ ዘንድ ይኖረኛል፣ ትእዛዝ ይኖራል ማለት ነው። ስለዚህ በዚህ መሰረት እንዴት አድርገን ነው የምንሰራው? ኃላፊው እንግዲህ ባለቤቱ አንትን ነው፣ አንትን ነው። አንትን ግሱን የፈለግነው ደግሞ ያው የወሰድነውን ግስ ነው። ስለዚህ መከርክናሁ ይላል። መከርክናሁ በየዋህ እርባታ መከርክን ነበረ። በዚህ ላይ ሁን ጨምሮ መከርክናሁ ይልና ትመክራሁ ትምክራሁ ምክራሁ ይላል ማለት ነው። ማለት በዚህ መሰረት ይረባል። ይሄ ደግሞ አንትን ስንወስድ ነው፣ ውእቱ እሱን ሲሆን ነው። ይሄ ከዛ አንትን መከርክናሃ እያለ ይሄዳል። መከርክናሃ ትመክራሃ ትምክራሃ እና እያለ ይሄዳል ማለት ነው። ስለዚህ በዚህ መሰረት ሌሎቹም እንደዚህ ይሄዳሉ። መከርክናሆሙ ይላል ማለት ነው። መከርክናሆሙ መከራቸዋቸው፣ እናንተ ሴቶች እነዚያን ወንዶች መከራቸዋቸው ለማለት ነው ይሄ ቃል። ስለዚህ በውስጡ ያለው መከርክናሆሙ ሲል ሴቶቹ ወንዶቹን መከራቸኋቸው ለማለት የተጠቀምንበት ቃል ነው። ትመክራሆሙ ትመክሯቸዋላችሁ፣ ትምክራሆሙ ሆሙ ከዛ ምክራሆሙ ይላል ማለት ነው። በዚህ መሰረት መከርክናሆን መከርክናሆን ትመክራሆን
ስምክ ራሆን ከዛ ምክ ራሆን ይላል ማለት ነው። አሁን እናንተ እኔን ምከሩኝ ለማለት መከራችሁኝ ለማለት መከርክ ናኒ መከራችሁኝ ትመክራኒ ትመክሩኛላችሁ ትምክራኒ ትመክሩኝ ዘንድ ምክራኒ ምከሩኝ እናንተ እኔን ምከሩኝ ሴቶች መከርክናነ ትመክራነ ትምክ ከዛ ይላል ማለት ነው። በዚህ መሰረት እንግዲህ ይሄኛው ምንድን ማለት ነው? ይሄኛው ሐላፊ ነው። ይሄኛው ይሄ በዚህ ጋር ዘንድ ከዛ ትዛዙን ማየት ነው። በዚህ መሰረት ያው እንደዚህ አድርገን ማየት እንችላለን ነው። ስለዚህ ሐላፊ እነዚህ ናቸው፣ ትንቢት፣ ዘንድና ትዛዝ። ወደ አረፍተ ነገር ስንመጣ ሐላፊ አረፍተ ነገር ያንን ነው የምንሰራው። ይሄንን ሐላፊዎቹን በአረፍተ ነገር ማየት ነው። ስለዚህ አንደኛ አንትን መከርክናሁ ለውእቱ ብእሲ መከራችሁት እናንተ ያንን ሰውዬ መከራችሁት እያልኩ ነው ማለት ነው። ስለዚህ መከርክናሁ ይላል። ወደ ሁለተኛው ስመጣ አንትን መከርክናሃ ለዛቲ ብእሲት ይላል ማለት ነው። ስለዚህ መከራችኋት ማለት እችላለሁ። ሶስተኛ አንትን መከርክናሆሙ ለውእቶሙ እደው ማለት ይችላል። ስለዚህ አንትን መከርክናሆሙ ለውእቶሙ እደው። አራተኛው አንትን መከርክናሆን ለውእቶን አንስት ማለት ይችላል ነው። አንትን መከርክናሆን ለውእቶን አንስት። አምስተኛ አንትን መከርክናኒ ሊተ ማለት ይችላል ነው። ስለዚህ እነዚህ ግሶቹ ማሰሪያ አንቀጹ ነው የገቡ ናቸው፣ መሰሪ እርባታ ናቸው ነው። ስድስተኛ አንትን መከርክና ነ ለነ ለእደው ተብለው ይገለጻሉ ማለት። ስለዚህ ሐላፊ አረፍተ ነገሩ እንደዛኞች ሁሉ የሚለዩት በግሱ ባህሪ ነው እንጂ ተመሳሳይ ህግ ነው የሚወስደው ማለት ነው። ወደ ሁለተኛው ስንመጣ ትንቢት፣ ትንቢታዊ አረፍተ ነገር፣ ትንቢታዊ አረፍተ ነገር። ትንቢታዊ አረፍተ ነገር እንግዲህ የሚገልጽልን ምኑን ነው ማለት ነው? የፓስቱን ወይም እንትን የወደፊት የምንናገረውን ንግግር ነው የሚነግርልን ብዙ ጊዜ ማለት ነው። ምሳሌ አንትን እዚ ጋ ያለውን ነው የምወስደው። ትመክራሁ ለውእቱ ይላል ማለት ነው። ወደ ሁለተኛ ስመጣ አንትን ትመክራሃ ይላል። ማስታወስ ያለባችሁ ከዚህ ነው የምመሰረተው። ይሄ ሁ ከሆነ ለሴት ሲሆን ሀ የሆነ ይሄዳል ነው። ስለዚህ ለዛቲ ወለት
ማለት ይችላል። ለዛቲ ወለት አንተን ተመክራ ሆሙ ለኩሎሙ ህዝብ ልንል እንችላለን። ህዝብ የግዕዝ ቃል ነው። ተመክራ ሆሙ ለኩሎሙ ህዝብ። ስለዚህ በዚህ መሰረት መስራት እንችላለን ነው። አራተኛው አንተን ትመክራ ሆን ለኩሎን ዓለማት። ሁሉንም ዓለማት ትመክሯቸዋላችሁ፣ ሴቶቹ ማለት ነው። ስለዚህ በዚህ መልኩ ይሄዳል። ስድስት አምስተኛ አንትን ትመክራኒ ኒ ሊተ ለብእሲ ይላል። ትመክራኒ ሊተ ለብእሲ ማለት ይችላል ነው። ስድስተኛ አንትን ትመክራነ ለነ ለእደው ብለን አረፍተ ነገር መስራት እንችላለን ነው። ስለዚህ ትንቢታዊ አረፍተ ነገር በዚህ መልኩ መስራት እንችላለን ነው። ይሄ እዚህ ጋር ያለውን ትንቢት ብለን እናያለን። ወደ መጨረሻው አረፍተ ነገር ስንሄድ የመጨረሻው አረፍተ ነገራችን ትእዛዝ አረፍተ ነገር ወይም ትእዛዛዊ አረፍተ ነገር ብለን በመጽሐፍ ላይ ስታገኟቸው ይህ ትእዛዛዊ ነው፣ ትንቢት ነው፣ ወይም ደግሞ ኃላፊ ነው ብላችሁ መግለጽ እንድትችሉ ለማስቻል ያህል ነው ይህንን የምንሰራ ማለት ነው እንጂ አብዛኛው ድግግሞች ነው እንዳያችሁት። ግን ያንን እንድትሰሩ ለማድረግ ያህል ነው። ሶስተኛው ትእዛዛዊ አረፍተ ነገር ትእዛዛዊ አረፍተ ነገር አንደኛ አንትን ባለቤቱ፣ እንግዲህ ሁሌ አንትን ነው። አንትን ትመክራሁ የነበረው ምክራሁ ይላል ማለት ነው። ለውእቱ ብእሲ ምከሩት፣ ምከሩት ለማለት ምክራሁ ነው የሚል። ሁለተኛው አንትን ምክራሃ ለዛቲ ወለት ይላል ማለት። ሶስተኛ አንትን ምክራሆሙ ለኩሎሙ አርድእት እርድእት ይላል ማለት ነው። አራተኛ አንትን ምክራሆን ለኩሎን አንስት። አምስተኛ አንትን ምክራኒ ሊተ ይላል ማለት ነው። ስድስተኛ አንትን ምክራነ ለነ ለእደው ወይም ለአርድእት ማለት ይችላል ነው። ስለዚህ እነዚህን ግሶች ካያቸዋቸው እነዚህ ትእዛዝ ግሶች ናቸው። ትእዛዙ ነው ማን ለማን እንደተናገረ የሚነግረን ስለሆኑ ነው እያንዳንዳቸውን ዘርዝሮ ማየት ያስፈለገን። ስለዚህ እንዳጠቃላይ ዛሬ የተማርነው ሁለቱ ቅርብ መራህያን ከአራቱ ቅርብ መራህያን መካከል ሁለቱን አንትሙና አንትን ለብዙ ቁጥር የሚያገለግሉትን ለቅርብ የሚያገለግሉትን መረጥንና ግሶቹን በኃላፊ በትንቢት በዘንድና በትእዛዝ ከዛ ደግሞ በአረፍተ ነገር መስርተን ናያየናቸው። እናንተ ሌሎችን ግሶችን በመፈለግ ወይም በመምረጥ ከመዝገበ ቃላት በዚህ መልኩ አረፍተ ነገር መስራት ትችላላችሁ ማለት ነው። ሰብሐክሙ በከመ ሰማይክሙኒ
ፈጸምኩ ትምህርትየ።